ሰላም ጤና ይስጥልን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ነኝ፣ አብራችሁን ቆዩ። የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ያልተገባ የዋጋ ጭማሪ ባደረጉና ምርት በደበቁ 223 ነጋዴዎች ላይ የተለያዩ እርምጃዎችን መውሰዱን አስታወቀ። የተወሰደው እርምጃ አግባብነት ያለው መሆኑን የገለጹት አሚኮ ያነጋገራቸው ነዋሪዎች የእቃዎች ዋጋ ወደ ነበረበት መመለሱን ገልጸዋል። አበሻነ ላይ ተጨማሪውን አዘጋጅቷል። መንግስት ያካሄደውን የማክሮ ኢኮኖሚ ማሻሻያ ተከትሎ በኮምቦልቻ ከተማ በተለያዩ እቃዎች ላይ የዋጋ ጭማሪ መታየቱን ነዋሪዎች ተናግረዋል። የዋጋ ጭማሪውን ለማረጋጋት የከተማ አስተዳደሩ የተለያዩ እርምጃዎችን እየወሰደ ነው። የተወሰደው እርምጃ አግባብነት ያለው መሆኑን የገለጹት አሚኮ ያነጋገራቸው ነዋሪዎች የእቃዎቹ ዋጋ ወደ ነበረበት መመለሱን ገልጸዋል። አሁን ይሄ ቦታ ላይ ሲመጣ እንጂ ዘይት እንዲያደርጉን እኛ እናውቃለን። ሱቆች ባለ ሱቆች የሉም እያሉ እየከለከሉን በሱካር ተዘግቶብን፣ አሁን ግን አልሐምዱሊላህ በጣም ደስ የሚል ነገር ነው። በጣም በጣም አሪፍ ነገር ነው ማለት ነው። በዚሁ የሚጨመርና የሚቀጠልበት ይሁን። እንደ ዜግነትም ሰዎችንም ማለት ጥሩ አይደለም። በቃ ሀገራችን ወደ ተለየ መንገድ እየሄደች ነው። የራሳቸውን ሀብት ብቻ ለማካበት የሚደረግ ጥረት በቃ እያንዳንዱ ከታች ያለውን የህብረተሰብ ክፍል መኖር እንዳይችል እያደረጉት ስለሆነ መንግስት እያንዳንዱ ነገር ቢከታተል ደስ ይለናል። የገበያውን ቁጥጥር ቢያደርግልን አሁን ከወትሮው ከነበረው ዋጋ ወደ 300ና 400 ብር ቀንሶልን 1000 ብር አካባቢ ደርሶ እየገዛ ነው። ከተማ አስተዳደሩ ጋር በመተባበር የገበያ ማረጋጋቱ ላይ የበኩላቸውን ድርሻ የተወጡ የሚገኙ ነጋዴዎች እቃዎችን ያላግባብ በሚደብቁ ነጋዴዎች ላይ መንግስት እርምጃ እንዲወስድ ጠይቀዋል። ከትናንት ጀምረን ለምሳሌ ፈሳሽ ዘይት 1020 ብር፣ ጄሪካን ደግሞ የረጋ ዘይት በ4000 ብር ልክ እኛ ጋር በገባበት ከውጭ በገባበት ዋጋ ለማህበረሰቡ እያደረስ እንገኛለን። ከዚህም በኋላ ደግሞ ምርት እያስገባን አሁንም ለማህበረሰቡ እንዲዳረስ እናደርጋለን። ኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ መላኩ የዋጋ ጭማሪና የምርት መደበቅ ባሳዩ ነጋዴዎች ላይ እርምጃ እየወሰዱ ገበያውን ለማረጋጋት እየሰሩ መሆኑን አንስተዋል። ግብረ ኃይል አቋቁመን በግብረ ኃይልም ጭምር በመንቀሳቀስ የግንዛቤ ማስጨበጫ ስራን የሰራ ነው። ከ1994 በላይ ለሚደርሱ ነጋዴዎቻችን ግንዛቤ ፈጥረናል። የመጀመሪያ ስራችን በዚያ በሰጠነው ግንዛቤ መሰረት አብዛኛው ነጋዴዎች ወደ ትክክለኛው የንግድ ትራክ ውስጥ ገብተው አስፈላጊውን ነገር ግብይት ሲፈጽሙ የቆዩበት ሁኔታ ነው ያለው። ነገር ግን ከዚህ ካደረግነው ክትትል ከዚህ ወጣ ብለው ምርታቸውን የደበቁ የሸሸጉ አጠቃላይ የንግድ ድርጅታቸውን የዘጉ ግለሰቦች ጋር ግን የማስጠንቀቂያ እርምጃ የጽሁፍ ማስጠንቀቂያ ለ123 ነጋዴ ሰጥተናል። በዚህም ከዚህም ባሻገር 100 በላይ ለሚሆኑ ነጋዴዎች ደግሞ ድርጅታቸውን አሽገንባቸዋል። ገበያ ማረጋጋት ስራ ተጠናክሮ እንደሚቀጥል የተናገሩት አቶ ዮናስ መላኩ ህብረተሰቡ የምርት እጥረት የሌለ መሆኑን ተገንዝቦ በተረጋጋ መልኩ ግብይቱን እንዲያከናውን መልእክታቸውን አስተላልፈዋል። ማስጠንቀቂያው ማሸጉ እንዳለ ሆኖ ከ6000 ሊትር በላይ የሆነ ዘይት እሱን በማምጣት ለማህበረሰቡ በፊት በገዙበት በተመጣጣኝ ዋጋ የማከፋፈል ስራ ነው የሰራ ነው። ስለዚህ ከ980 ብር ጀምሮ እስከ 1050 ድረስ እንደ ዘይቱ አይነት ለማህበረሰቡ ከ6000 ሊትር በላይ ከነጋዴው የወሰድነውን ዘይት አከፋፍለናል በተመጣጣኝ ዋጋ። ሌላው ነገር ደግሞ በተለይ ጅምላ ነጋዴዎች አሉ ኮምቦልቻ ከተማ ላይ። ስለዚህ እነዚህ ጅምላ ነጋዴዎች ከሌላ ቦታ ከአፋር ክልል ከተለያየ ቦታ ላይ ምርት እንዲያመጡ ነው ያደረግነው ለማረጋጋት በገዙበት ዋጋ ማለት ይቻላል። ስለዚህ በርካታ የሆነ መኪና ዘይት አስገብተናል። በአሁኑ ሰዓት ላይ ከተማችን ላይ ምንም አይነት የዘይት እጥረትና የዋጋ ጭማሪ የለም። በተጠናቀቀው በጀት ዓመት ከ62000 በላይ ለሆኑ እናቶች የወሊድ አገልግሎት መስጠት መቻሉን የደቡብ ወሎ ዞን ጤና መምሪያ አስታወቀ። በተደረገላቸው እንክብካቤና ባገኙት አገልግሎት ደስተኛ መሆናቸውን የአገልግሎት ተጠቃሚ እናቶች ተናግረዋል። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ደምስ አረጋ እንደሚከተለው ያቀርበዋል።
በደቡብ ወሎ ዞን በተጠናቀቀው በጀት ዓመት ከ62000 በላይ እናቶች በጤና ተቋም የወሊድ አገልግሎት ማግኘታቸውን የዞኑ ጤና መምሪያ አስታውቋል። በሐይቅና በኩታበር ወረዳ ያገኘናቸው እናቶች እንደተናገሩት በተደረገላቸው እንክብካቤና አገልግሎት ደስተኛ መሆናቸውን በመጥቀስ የመውለጃ ቀናቸውም ሲቃረብ በማቆያ ስፍራ ለመቆየትና በጤና ተቋም ለመውለድ ራሳቸውን እንዳዘጋጁም ተናግረዋል። ስለ ሕክምናው ጉዳይ እስካሁን ድረስ እኔ እናት እንደመሆኔ መጠን ከክትትል ሰዓት ጀምሬ ያው መውለጃ ሰዓቴም ገና ቢሆን እስካሁን ድረስ ጥሩ ህክምና እያገኘሁ ነው ያለሁት። ጤና ጣቢያ ወረዳ እዚህ እስከሆነ ድረስ እስካሁን እዚህ ነው እየመጣሁ እየታከምኩ ያለሁት። ሁለተኛዬ ነው እርግዝናዬ፣ እየተከታተልኩ ነው። እንደውም በወር ሁለት ጊዜ ያደረጉልኝ አለ። አሁን በወር ሁለት ጊዜ ነው የሚመጣው። እንደውም አሁን ነሐሴ ያደለ አሁን ሶስተኛዬ ነው አሁን መምጣቴ። ክትትሉ እኔ በጣም ጥሩ ነው የምለው በራሴ በኩል ማለት ነው። እየተከታተልኩ ነው ያለሁት። አሁን መጨረሻ 9 ወሬን ጨርሻለሁ። መጨረ እንትኔ ነው ከአሁን በኋላ አሁን የምመጣው የሆነ ምልክት ስታይ ነው የምትመጪው ብሎኛል። ቅርብም ስለሆንኩ እኔ በዚሁ ባገኘሁት በሆነ ነገር በሆንኩ ሰዓት ነው የምመጣው። እኔ እዚሁ ቅርብ ስለሆንኩ እና ክትትላቸው በእኔ በኩል ቆንጆ ነው። በኩታበር ጤና ጣቢያ አዋላጅ ነርስ የሆነው ሀብታሙ አሻግሬ እንደተናገረው ከዚህ በፊት የአልትራሳውንድ መሳሪያ ባለመኖሩ እናቶች ለውጭና ለእንግልት ተዳርገው ነበር። ነገር ግን አሁን ችግሩ ሙሉ በሙሉ ተቀርፏል ይላል። በፊት ስንሰራ ከነበረውና ከአሁኑ ያለውን ልዩነት፣ በፊት ሁሉም ነፍሰ ጡር እናቶች እዚህኛ ጋር ሲመጡ ለክትትል ሁሉንም ሪፈር ብለን ለቦሩ ሆስፒታል ነበር አልትራሳውንድ እንዲታዩ የምናደርጋቸው። እዛ ላይ ምን አለ ሂዱ ስንላቸው በትራንስፖርትም በሆነ ምክንያትም ሳይታዩም ለወሊድ የሚደርሱ እናቶች አሉ። አሁን ግን ምንድነው ሪፈርም ወደዛ አልትራሳውንድ እንዳንልካቸውም የሚመጡ እናቶች በሙሉ እዚሁ አልትራሳውንድ አይተናቸው የጤናቸውን ሁኔታ እንከታተላለን። በዞኑ በበጀት ዓመቱ የእናቶችን ጤና ለማሻሻል ከቅድመ ወሊድ ጀምሮ በርካታ ተግባራት ስለመከናወናቸው በመጥቀስ በዚህም ዓመት ከ62000 በላይ እናቶች በጤና ተቋም የወሊድ አገልግሎት አግኝተዋል የሚሉት የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ ናቸው። 78543 የሚሆኑት እናቶች ነፍሰ ጡር እናቶች የመጀመሪያውን ኦልሞስት የቅድመ ወሊድ አገልግሎት ያገኙ እናቶች ናቸው ማለት ነው። ይህ ማለት በነፍሰ ጡር እናቶች ኮንፈረንስ ወደ 39485 እናቶች ብቻ ናቸው ተሳታፊ የሆኑት። ከዛ ውጭ ግን ኦልሞስት በየቀበሌው ያለው የጸጥታ ችግር እናቶች እንዲሳተፉ ያለማድረግ ነገር አለ። ሌላኛው የአልትራሳውንድ ምርመራ ከዚህ በፊት በጣም ያልተሰራበት እና በዛ ዓመት ጠንከር ብሎ የተሰራበት ሆስፒታሎችን በማሳተፍ አውትሪች የአልትራሳውንድ ምርመራ በቀበሌ ደረጃ ሆስፒታሎቻችንን በማንቀሳቀስ ብዙ ስራዎች ሰርተናል። ከዚህ አኳያ ኦልሞስት 16749 የሚሆኑት እናቶች በቀበሌ ሌቭል ሆስፒታሎች ተንቀሳቅሰው የአልትራሳውንድ ምርመራ እንዲሰጧቸው ማድረግ የተቻለበት ጊዜ ነው። 12 ጤና ጣቢያዎቻችን አልትራሳውንድ ጀምረዋል። ስለዚህ እነዚህ ጤና ጣቢያዎች በራሳቸው አልትራሳውንድ ተጠቃሚ እያደረጉ ነው እናቶችም ማለት ነው። በደሴ ከተማ በተለምዶ አሬራ ተብሎ በሚጠራው አካባቢ የሚገኘው ድልድይ የመፍረስ ስጋት ተጋርጦበታል። የአካባቢው ነዋሪዎች በድልድዩ ላይ ጉዳት መድረሱን ተከትሎ መቸገራቸውን ተናግረው በአፋጣኝ መፍትሄ እንሻለን ብለዋል። አሚኮ የነዋሪዎቹን ቅሬታ አድምጦ የሚመለከተውን አካል አናግሯል። መስዑድ ጀማል አዘጋጅቶታል። በደሴ ከተማ በህብረተሰብ ተሳትፎ የተገነባውና ለነዋሪዎቹ ለዘመናት አገልግሎት ሲሰጥ የቆየው በተለምዶ አሬራ ተብሎ በሚጠራው አካባቢ የሚገኘው የሁልሎ ድልድይ የመፍረስ ስጋት ተጋርጦበታል። የድልድዩ አሁናዊ ሁኔታ ህይወታቸው እንዳከበደባቸው የሚናገሩት የአካባቢው ነዋሪዎች ከሚመለከተው አካል አፋጣኝ መፍትሄን እንሻለን ብለዋል። አሁን የገጠመን ችግር በዛ አካባቢ በሆጤ ሁልሎ አካባቢ ይዞ አሬራን ሰራምባን፣ አዘዋ ገደልን፣ ጢጣን መጋቢ የሆነው መንገድ ይኸው ድልድይ ተደርምሶ ገደል ስለገባ አሁን መረማመጃ ስላጣንና ውሃም ደግሞ እንደዚሁ ውሃ ስለተቋረጠ የአሬራም ህዝብ ሆነ የውልሎና የሆጤ ህዝብ ውሃተን የእጅ መታጠቢያ ድረስ አጥተናል። ስለዚህ በአካባቢው ህዝብ መሰራት አቅም ስለሌለ መንግስት እንዲረዳን እንጠይቃለን። ይሄ ድልድይ ድሮ እኛ ህፃን እያለን የተሰራው በህብረተሰብ ተሳትፎ ነው የተሰራው። ማንኛውም ነዋሪ ካላት ገቢ ላይ ቀንሳ ነው በመዋጮ ይሄ ነገር የተሰራው። ግን አሁን ላይ መንግስትም ትኩረት ሊሰጠው አልቻለም። አሁን ቢያንስ ወላድ የታመመ ሰው እዚህ አካባቢ አገልግሎት መጠቀም አልቻለም። ድልድዩ እንደምታዩት ፈርሷል። የሁለት ዓለም ሰው ሆነናል። መገናኘት አይችልም። መኪና መሄድ አይችልም። አሁን ውሃ ተቋርጧል። መሰረተ ልማት በሙሉ ተቋርጧል ማለት ነው። አሬራ መሰረተ ልማት ለአንድ ከተማ ዋስትና ነው።
ስለዚህ ቶሎ ድረሱልን። አዎ፣ ይሄ ድልድይ በጣም በከፍተኛ ደረጃ ብዙ ህዝብ የሚያስተናግድ ድልድይ ነበረ። ድልድዩ ሲሰራ ደግሞ ህብረተሰቡ ተሳትፎበት ብዙ ገንዘብ አውጥቶ ነው የተሰራው። በጣም ብዙ መስዋዕትነት ተከፍሏል። ኮብልስቶኑንም ድልድዩንም ለመስራት ህዝቡ ብዙ ተሳትፎ ያደረገበት ነው እና ብዙ ሽማግሌዎች፣ አዛውንቶች የሚሄዱበት የሚስተናገዱበት ነው። ታክሲዎች ደግሞ አባጃጆች ተቋርጧል እና አስቸኳይ የሆነ መፍትሄ ካልተሰጠው በስተቀር በጣም በከፍተኛ ደረጃ የሚያሳስብ ጉዳይ ነው። አሚኮ ይህንን የነዋሪዎቹን ቅሬታ አድምጦ የሚመለከተውን አካል አናግሯል። የደሴ ከተማ ከተማና መሰረተ ልማት መምሪያ የመሰረተ ልማት ዘርፍ ምክትል ስራ አስኪያጅ መንግስቱ አበበ በድልድዩ ላይ የደረሰውን ጉዳት እንደሚያውቁት ገልጸው ድልድዩን ለመጠበቅ ከንክኪ ነጻ እንዲሆን መደረጉን ተናግረዋል። ውልሉ አካባቢ ላይ ያለው ድልድይ ቅኝ ስናደርግ አጋጣሚ ነበርኩ። ቦታው ላይ ያስቆምኩት ምን ስናየው ከታች ከጎን አፈሩ እየተሸረሸረ ነው። ሰው ያን አካባቢ ላይ ቲሙ አየው። በዛን ወቅት ስናየው አሁን ላይ በጋቢውንም በማስኖሪ ወይም በሽሮል መስራት አይቻልም። ክረምት ከመሆኑ አኳያ አፈሩ ምልስ አፈር ነው፣ ይናዳል። ስለዚህ ያደረግነው አማራጭ ምንድን ነው? አማራጭ ስለሌለ ለጊዜው ከተሽከርካሪ ዝግ መሆን አለበት። ሰዎች በዛ አካባቢ ላይ እያየ ነው ደግሞ እየጨመረ ከሄደ የሰውንም እንቅስቃሴ ማቆም አለብን ብለን ጸጥታ አካል ላይ ወስነን ቦታው ላይ አዘግተን ተሽከርካሪዎችን በሌላ ቦታ አማራጭ እንዲሄዱ አድርገን ያንን ፕሮቴክት የማድረግ ስራን ይሰራል። ኃላፊው አክለውም አሁን ላይ ክረምት እንደመሆኑ ድልድዩን ዘለቄታዊነት እንዲኖረው አድርጎ በጥራት ለመጠገን አስቸጋሪ መሆኑን ጠቅሰው በድልድዩ ላይ የደረሰው ጉዳት እንዳይሰፋ የጥንቃቄ ስራዎች መሰራታቸውን ገልጸዋል። ክረምት ካለፈ በኋላ ከታች ጀምሮ የሚሰራ የራሱ ስራ አለው። እሱ ላይ በደንብ መታሰር ያለበት፣ አሁን ላይ ግን እሱ መስራት አይቻልም። ለምን ድጋፍ ግንብ አይሰራም? ለምን የማስኖሪ ኦር የሪቴንጎ ለምን አይሰራም የሚል ጥያቄ ይነሳል። ይህ እንግዲህ ከሙያ አኳያ አሁን ላይ ያንን ማድረግ ማለት ማቴሪያል ከማባከን ውጭ አንደኛ በጥራቱ ላይም ኢቭን በስራው ላይ ምንም አይነት ዘለቄታነት አይነት የለው። ስለዚህ እያደረግን ያለ ነው ምንድን ነው አደጋዎቹ ከዛ በላይ እንዳይሄዱ ከንክኪ ነፃ ማድረግ፣ ኢቭን በሰዎች ላይ የሚያደርግ ከሆነ ደግሞ ሰዎችን ከዛ ቦታ ላይ ሌላ ቦታ ጊዜያዊ መጠለያ የማድረግ ስራዎች እየተሰራ ያለበት ነው እና እሱን አካባቢ ያደረግንበት ሁኔታዎች አሉ። የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።